ካሁን በኋላ የታን ቢየታን ቢበለ ስምንት አነሳለ አጣነሳ ገብርኤል ከዛሬ ቀን ጀምሮ ከልብ ውልቅ ወሰጠሻል ስንት አሳ ነበር ሜታን ቢ ከስተ ያበላት ባራት ሽሎ ተናገር ቸሬ ግን እርግጠኛ ነህ ለየታን ቢ ቤት አልገዛላትም ባሉ በሉ አሁን ጀምሩ ስላችሁ ነው የምትጀምሩት ለምለም እዚያ አለሽ ቸሩ እዚያ አለ የዛኔ እቤት መጣ እንዴት እንዳስተናገርካት ስንት አሳ እንደገዛላት እምን ላይ እንዳስተኛት ውሃ ምን እንደጠጣች ምን እንደበላች ለጠረጴዛ ስንት ሺህ ብር እንደከፈልክ ሁሉ ነገር ልክ ልኳን ንገራት መጫወጫህ የለም መደባደብ የለም ቀስ እያላችሁ ሚስጥራችሁን ብቻ ተዘካዘኩ አንቺም ለምለም እቤትሽ መጥቶ እንዴት እንዳስተናገርሽው ምን ሰርተሽ እንዳበላሽው እምን ላይ እንዳስተኛሽው ትራስ ሳይቀር ምን አይነት ትራስ ላይ እንደተኛ ምን አይነት ብርድ ልብስ እንደለበሰ ነሲ ምን ሰርታ እንዳበላችሁ እናችን ምን ሰርታ እንዳበላችሁ ሁሉም ነገር ዝቅዝቅ መጫወቻ የለም መደባደብ የለም ሁለታችሁም ስነ ስርዓት ትይዛላችሁ ጀምሩ ስላችሁ ነው የምትጀምሩት በቅድሚያ ቸሩ ቀጥል ንገራት ልክልኳል ቆይ ቆይ ጀምሩ ስላችሁ ነው የምትጀምሩት እንዴ ሰላም እኮ ነው የምትጀምሩት ሩጫ መሰላችሁ እንዴ ቆይ ቀስ በል እሺ ቸሬ በመጀመሪያ አንተ ለየተንቢ ልክ ልኳን ንገራት። የተንቢ ሶስት ሳምንት ሙሉ የት ነበረች? የተንቢ ሁለት ሳምንት ወይም ሶስት ሳምንት ድረስ የነበረችው ማርያም ጸበል ነው። ማርያም ማርያም እንዲሁም ይላል። የተንቢ ባል የሚባል ነገር የለት። ማርያም የተንቢ ቀለበት የሚባል ነገር አላደረገች። የእናቴ ቀሚስ ጎበ የተንቢ ቀለበት የሚባል እሺ ሶስት ሳምንት ሙሉ ጸበል ነበረች ብለሃል። አሁን የተንቢ በጣም አናድሃለች። ካሁን በኋላ የተንቢ የተንቢ ብለህ ስሟን ታነሳለህ አታነሳ? ገብርኤል ከዛሬ ቀን ጀምሮ ከልቤ ውልቅ ወሰጠሻል። ከወዲህ ወታለች። ከልቤ አለም ከምኔ ከምኔ ወጥሻል። ጥሩ አትም ንገራት፣ ልክ ልኳን ንገራት። ውሸታም ነህ እያሉ ለሚሳደቡት ሰዎች ለእነሱም ደግሞ ልክ ልካቸውን ነገራቸው። አንቺ ዝም በይ። ለምትሳደቡ አንድ ነገር ነገራቸው። ይኸው ማርያም፣ እኔ ማርያም እንዲሁ ይችላል የተንቢ ባል የሚባል ነገር የለት። ማርያም የተንቢ ቀለበት የሚባል ነገር አላደረገች። ይኸው የእናቴ ቀሚስ የተንቢ ቀለበት የሚባል ነገር አላደረገች። የተንቢ ሁለት ሳምንት ወይም ሶስት ሳምንት ድረስ የነበረችው ማርያም ጸበል ነው። እኔ እስከ ድረስ ነገራቸው። እኔ በሺ ሰው ላናት የተንቢ ሶስት ሳምንት ሁለት ሳምንት ጸበል ነበረች። ባል የሚባል ነገር የላትም። ቀለበት የሚባል ነገር አላደረገችም ብለሃል። እንዴት አወቅ? እስኪ ቤት መጣ። ምንድን ነበር ያበላሃት? ምንድን ነበር ያጠጣሃት? እንዴትስ ብላ ተኛች? ልክ ልኳን ንገራት፣ ልክ ልኳን ንገራት። ቀስ እያልክ ታላ። ለአንድ ጠረጴዛ ስንት ሺህ ብር ከፍለ ነበረ ያበላሃት ያጠጣሃት? ንገራት። ሶስት ሺህ ብር ለምለም፣ ሶስት ሺህ ብር አንቺ ቆቋባ፣ አሁን ሶስት ሺህ ብር ብትከፊ አንቺ ትሞቻለሽ። ከቸሩ ሶስት ሺህ ብር ለአንድ ጠረጴዛ፣ ለአንድ ጠረጴዛ ለምለም፣ በል ንገራት፣ ሆነ ንገራት። የተንቢ እቤት መታ። እንዴት ብለህ ነበር አንተ የተኛኸው? እምን ላይ ነበር የተኛኸው? መሬት ላይ። እስኪ ኮመንት ለሚሰጡት ሰዎች አንተ ጋር ሲመጡ ትክክል፣ የተንቢ ጋር ሲመጡ ትክክል ለሚሉት አሽቃባጮች ምን እንክላቸዋለህ? ንገራቸው ልክልካቸውን ለነሱ። ቸሬ ግን እርግጠኛ ነህ ለየተንቢ ቤት አልገዛላትም ባሉ? እሺ የተንቢን ባል ሸባ ብለህ ተሳርበሃል። ሸባ ማለት ምን ማለት ነው?
ነው ይባላል። ጅማለሽ እንዴት? ቆዩ ቆዩ ታሳይን ካሽ ያብልክ ኩንቶ ካካለ ሶይ ለማል ቆአርዩ ቆአርዩ እኛ ማጫይ ነው ውስጥ ብሩ ብሩ ሆኖ ሳለስ ነው ብሩ ሆኖ ስለበራችሁን ብርድ ተናገሪ ነገር
ሶስተኛ ሰው ነገር ነው። በሩ ከስር በኩል ብርድ ይገባል ብዬ እናቴ ይበርዳቸው አልደርብላቸው አንገታቸው እንዳማቸው ትራስ አድርግላቸው። ባልሽን ምን አድርግ ነው የሚለው ነገር ልክ ልኩ ነገር ምን አገባ? ሽማግሌ ይሁን ወጣት ይሁን አረጋውያን ይሁን ምን ይሁን አንተ ምን አገባ? ያገባቸው እኮ ለምን ለማት እንጂ አንተ አይደለም። ትክክል ምን አገባ? የወንድ ስራ ስራ በልቱ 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 አያስፈልግም። ግን በጣም አስደንግጦሻል አይደለ? አባትሽ ፊት አዋርዶሻል አይደለ? እግዚአብሔርን ዛሬ አባቴ ፊት በጣም የደነገጥኩት። አንተ ባለጌ፣ አባቷ ፊት እኮ ነው ያሳፈርካት። አንተ አሳፋሪ። በዚህ ነበር ቸሬና ያንቺ ባል በምንድን ነው የሚለያዩት? ይዘ ተገኘ ቆፍጠን በል። እየሰማት ነው። ምክር ተቀበል። አትንጨርጨር። ጨርጫራ ሴንጣ ንገሪው። ባይም ልክ ልኩን እስከሚበቃሽ ድረስ እሱ ቅድም ልክ ልክሽን ነግሮሽ የለም? አንቺም ልክ ልኩን ነገር ንገሪው። ወዶ ገነት ላይ በቁምጣ ስትዋኝ
ለማስታወሻ ተብሎ ቪዲዮ ተቀርጸሽ ነበር። ያንን ቪዲዮ ለምን ነበር የቀረጸው? ለማስታወሻ ነው አለ። ግን ለቀጣው ቪዲዮ ባለፈ ነው። እስኪ ለቸሩ መልእክት አስተላልፊለት። እስኪ ንገሪው ትንሽ እንኳን ቢገባው ማለት ነው። ንገሪው